የአባይ ወንዝ መነሻ እንደሆነች በሚነገርላት የሰከላ ወረዳ የጊዮን በዓልን በደመቀ ሁኔታ ለማክበር ዝግጅት መጠናቀቁን የምዕራብ ጎጃም ዞን አስተዳደር አስታወቀ። ወደ ሀገር ቤት የሚመጡ ዲያስፖራዎች የታላቁን የአባይ ወንዝ መነሻ የጉብኝታቸው አካል በማድረግ ለዓለም እንዲያስተዋውቁም ጥሪ ቀርበዋል። አክሊሉ ምንተስ ነው። ባለፉት 3 ዓመታት በመንግስት በኩል የአካባቢውን ሃይማኖታዊና ባህላዊ ስርዓትን ከአባይ ምንጭ ጋር በማስተሳሰር አበረታች ስራዎች የተከወኑ ሲሆን በዚህ ዓመትም የጊዮን በዓልን ጥር 13 በደመቀ መልኩ ለማክበር ዝግጅት መጠናቀቁን የምዕራብ ጎጃም ዞን አስተዳዳሪ አቶ መልካሙ ተሾመ ገልጸዋል። በመጪው ጥር 13 የሚከበረው የጊዮን በዓል ከነዚህ መካከል ግንባር ቀደም ሆኖ የሚጠቀስ ነው። የጊዮን በዓል ግሽ አባይ ከተማ ሰከላ ወረዳ በዞራችን ውስጥ የሚከበር ነው። ግሽ አባይ የታላቁ የአባይ ወንዝ መነሻ ነው። ይሄው የጊዮን በዓል በዚሁ በግሽ አባይ ከተማ የሚከበረው ከምንጩ ሰከላ ግሽ አባይ እስከ ታላቁ ህዳሴ ግድብ ጉባ ድረስ የተዘረጋውን የቱሪዝም መስመር ታሳቢ ባደረገ መንገድ ይሆናል። የአባይ ወንዝ መነሻ አካባቢን በማልማት ለጎብኚዎች አመቺ እንዲሆን ጥረት እየተደረገ ነው ያሉት ዞን አስተዳዳሪው፣ የሀገርን ጥሪ ተቀብለው ወደ ሀገር ቤት የመጡ ዳያስፖራ ኢትዮጵያውያን የአባይ መነሻን የጉብኝታቸው አካል በማድረግ ሰከላን እንዲጎበኙ ጥሪ አቅርበዋል። አባይ የአንድነት የኢትዮጵያዊነት ተምሳሌት ነው። ስለሆነም ይህንን ታሳቢ ያደረገ ሃይማኖታዊ ገጹን ጨምሮ ለበርካታ ዓመታት በተከታታይነት በየዓመቱ ጥር 13 የሚከበር ነው። አቡነ ዘረበሩት በዓል ጨምሮ ማለት ነው። ስለሆነም የጊዮን በዓል የሁሉም ኢትዮጵያውያን በዓል፣ የአንድነት የወንድማማችነት የትብብር በዓል ሆኖ የሚከበር ነው። ስለሆነም በተለይ በአገር አቀፍ ደረጃ በተደረገው ጥሪ የህልውና ዘመቻው አንድ ገጽ አንድ አካል ሆኖ ጥሪ በተደረገው መሰረት ከውጭ የሚመጡ ዲያስፖራዎች ጊዮንን በዞናችን ሰከላ ወረዳ ግሽ አባይ ላይ ተገኝተው እንዲያከብሩ ጥሬን እያቀረብኩኝ የሌሎች የጉብኝት ቦታዎቻቸው አካል የድርጅት መርሃ ግብራቸው አካል አድርገው እንዲይዙት ጥሬን ለማስተላለፍ እፈልጋለሁ። ምዕራብ ጎጃም ዞን እምቅ የመልማት አቅም ያለውና ሰላምና ደህንነቱም የተጠበቀ በመሆኑ አልሚዎች መዋለ ንዋያቸውን በማፍሰስ ተጠቃሚ እንዲሆኑም ጥሪያቸውን አስተላልፈዋል። ለግል ባለሀብቶች፣ ለኢንቨስተሮች ምቹ ዞን ነው። ታታሪና ስራ ወዳድ የሆነ ህዝብ አለ። አስተማማኝ ሰላም አለ። ተፈላጊ ሰው ኃይል ያለበት ዞን ነው። ለመሬት ምቹ የአየር ሁኔታ አለ። ባህር ዳርን በመሃሉ አቅፎ አባይና ጣናን ተንተርሶ የሚገኝ ዞን ነው። እነዚህን ሁሉ ታሳቢ ያደረገ ከእስከዛሬው በተሻለና በላቀ ቅልጥፍናና በሚያበረታታ አኳኋን ጥያቄዎቹን የሚያስተናግድ አመራር መኖሩን ለማረጋገጥ ፈልጋለሁ። ስለሆነም ኢንቨስተሮች፣ የግል ባለሀብቶች ወደ ዞናችን መጥተው ያለውን ምቹ ሁኔታ ተጠቅመው ኢንቨስት እንዲያደርጉ ጥሬ ለማቅረብ እፈልጋለሁ። ህዝቡ በህልውና ዘመቻው በንቃት በመሳተፍ ያበረከተው አስተዋጽኦ ታሪክ የማይረሳው መሆኑን የጠቆሙት አቶ መልካሙ በቀጣይም ዘላቂ ሰላምን ለማስፈን የጋራ ትብብሩ እንዲቀጥል አሳስበዋል።